ቡፋታ ሌፊ ሆስፒታል ኦኒ ትግራይ ሎልቶታ ኢትዮጵያ ፊሻቢያን ወራና ሜሻ ጎቹን በርባዳ ወርዶፉን ለሚሌን ትግራይ ሚሊዮን ጃኦል አንቅና ቆሪቻን አካባላት አርጫ ጅራቹን ቤከሜም ወራና ትግራይ ትወጋ ለማፍጋጌ ፈማጅሩን ለሚሌን ትግራይ ናጋም ኩመት ኢባ ጃኦል ምኖታ ኢትዮጵያ ፌኤርትራን ሀላሱኳኔ ሳናጄ ፈሞፊም ሁምኖኒ ኩናማ ሱመታ ኡጉራ ኬሳ ጅሩም አንቅና ኛታ ፊ ቆሪቻን አከኑ መሌም ጦርካ ተጃጅለዋና ዋሱማን ግድር ፋማ ጅሩም ታዬ ጀደን ይምኖታ ላፎ ፊሙነቅሌን ሳነሞተነ ጋረት ፉሌፈቹን ጁምላን ዱጉጋ ጅራቹን ቤከሜ ቴጅራም ኢትዮጵያን አዱኛ ከሰብዮተ ያኮተ ሱኳኔ ስቶን ከሰትራው ወተማጅራን ከሰቶ ኮዮታቱም ከስማ ያኮተ ገረጀቢና ትግራይ ትወጋለ ማፍደለጋ ማጅራን ጋዜጤ ስቶን ዲል አዱኛ ቃሙሌን ወለባፊም ያርሚያሌ ምርገደለነ ማፍሙርማን ያኮተ ቀቀባጅራን ቆረቹፉ ጉረሙን ወልቀበቴም ፊሃል ሚጃን ዳባሙን ቢፈጉቱ ታይን ቆረቹና ካይን ደንዳምኔ ጋባስኒ ኩን ቤክሲስ ኢትጅራም ገሬን ኮሚሽኒ ቆረቶ ተዳበተ ሞቱ ሞተ ገምቶ ማኒ ቆረኑ አንገቶ ኮታ ሲሴን ሚሊን ኩሞታ ዲባን ላካ ማንዳ ኢማንዱ ባርቶ ተደርጋጎታ ፊም ማንጉዶታ ኡፍኬ ሰቲ አማቴ አጄፋ ሞፊም ቢቢሲ ናሞነ ሞኒ ናጋን ኩሞታ ኩደኒን ሙኖታ አብያ ኢማዲ ፊሳ ያሳፎ ወርቅና አጄፋሙን ወራቤ ሳኛ ተማጅራቾ ፊም በኮታ አዋልቻ ጁምላ አርጋሙ ኢሳኒ ምርከኔ ሴቲ ጅራም ወራናን መዲቲ ኡማኒ ቤላ ፊያንቅና ቆሪቻን ዱማ ካንጅሩ ዮታም ሁንዳውል ናሞኒ ዱኩቦታ ቡሌ ይካኔ ናከቻይ ቬድሲም ዱኩባ ሶምባ ዱኩባ ኢባ ዲጋም ኢቤ ሱካራ ፊ ካንሰር ኢንደራራማ ቱራን አንቅና ቆሪቻ ሉቡኒ ሳኒ ደርባጅራቹን ሂመሜ ቲጅራም ዳይሬክተር ሪኦላናንድ አበተፈያ አዱኛ ዶክተር ቴዎድሮስ አዳኖም ናሞኒ ኩሞታ የዱ ዱኩቦታ ያሉም ሳንፋዩ ደንዳኒን አከዱማን ዋኒረት ሙርታኤፍ ዳቢንሳ ዳዋንዱ አጅራቹ ሂመኔ ቲጅሩም ድጉጋን ሰኚ ትግራይ ውላጋሌ ድጉጋ ሰኚውን ደጉታቹ አከደንደይስ አሙሌኒ አከ ድጉጋ ሰኚ ቆራተኒፊም ዳብሌን ምርገጠለነ ማፋል መንሳ ሳጥለኒ ቲጅሩም ሁምኖኒ ኢትዮጵያ ፍንጣሌ ያማራ ፊሎልቶኒ ሻቢያም ጉጋ ሰኝቅ እንዳዋድ አለቶተ ትግራይ ረትራዋቻ ጅረን አቢስዋ ከቀበን አበንም ዩናይትድ ስቴት ሆሎካስት ሚሞሪያል ሙዚየም አኬካቺ ሰጀባ ደበርሲ ቲጅሮም ሳዳሰ በረኩማ ለማፍ ዲግደማረ ኤገሌ ኡመተ ትግራይ ሰኝኒ ሰለፈራ አከበዱም ጉጋን ሰኝ አማረት ደላጋማ ጅረም አጄቸ ገረጀቢናም ጎቸነ ሞተ ደበም ሲሱ ጉዴ ዲድርቅ ዱበርቶ ታም ሚዳ ኮርኒያ ፊያኮተ ሱኳኔ ሶራዋታ ማከጅሩም ዩናይትድ ስቴት ሆሎካስት ሚሞሪያል ሙዚየም ኦራኖ ገዲ ፈገኛ ቀቡጋጌሱን ኢፎም ሴቲጅራም ሁምኖኒ አብይ ፊሳ ያሱመተ ትግራይ ሜሻ ማሌይም ጁምላን ዱጉጉ አጄቻ ጁምላም ሄዱምናን ማነዳ ትደርባቹ ማነዳ ራባሰኒ ሙርቶ ሴራ ማሌ አጄሱም ሃሳ ጅቢን ሳታይሱን ያኮታ ተጋሩ ረቲ ጉዩራዋታ ማጅራን ታውም ዳባቲቺብ ሴቲ ጅራም ወራና ጃለ ማፋደም ሲፋ ማጅሩ ደበለቴም ተጋሩን ሚሊዮን ተኮቲ ሲቀን ራሳሳ ለማላማን አጄፈሙን መዲቲም ኩሞተ ኩደኒና ሙአልቤ ፊሜሻ ቀራቀበኒን ሀላሱኳኔ ሳን ጎራሙን ሙኬኒ ፊባኮታ ዳደ ቲፋኒ ፋ ማጅራቹን ባሩን ፎርቢስ ጀደሙ ጋባ ሲቲ ጅራም ዳኢማን ሸመረኒ ፊ ዱበርቶኒ ትግራይ ሁምኖታ ፋሺስቲ አብይ ፊ ኢሳያስን ዱበርቲቶ ኮፋንጋ ሁምኖታ ዲግደማውሊን ድርቅን ጉዴደሙን ራኮፋያ ፊ ጢንሰሙ ሳጢለሙን ደርቤስ ቃማሳ ላይሳኒ ረቲ ሜሻ ቀረቀበን ካኔን አካሊልሞ ሚስማራ ፊ ሽግሬ ኬሰቲ ጩቋሉን ያሉም ሰደቡን ሉቡኒ ሳኒ ደርባ ከጅሩፊም ሁምኖኒ ወይረርቱኩን ዲገታ ጋሩ ኢሲኒፊን በርባችሱም ዲግኒ ኬሳን ጋራ አማራ ትጅጅረሙ ቀባ ጀቹን ያኮታ ካናራዋቹ ኢሳኒም አምነስቲ ኢንተርናሽናል ኢፊ ሁማን ራይትስ ዎች ሳጥለኒ ቲጅሩም ወሉማ ገለቲ ሰርባ ሚንሳ ምርገደለና ማፊም ፍጥንሰ ሰኝ ኡመተ ትግራይ ረትራዋታ ማጅሩም ሐዋስኒ አዱኛ ቆደ ፍደቶኒ ያኪቻም ሆጂ ሴራቲ ኤሶጀቹን ወላንቱማን ሴራ ምርካናዋ ከቀቡም ዳብሌን ምርገደለና ማፋልማን ኩኒን ጋፈተኒ ቲጅሩም